አክብሮታዊ ሰላምታችን በእያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ ሁለታዊ ዜናችን እና ተጀምሯል። በእለት አርብ የሸገር ታይምስ ሁለታዊ ዜና መዳሰሱ አበይት ነጥቦች ተከታዮቹ ናቸው። ኢትዮጵያ ዋነኛውን እጻ ዘዋሪ በጆስ ገብታለች። ከትላንት በኋላ ዛሬም ሌላኛው ከፍተኛ ባለስልጣን የሐላፊነት ግዛቸውን መጨረሳቸውን ይፋ አድርገዋል። እጅግ አስከፊ ሁኔታ ላይ ይገኛሉ የተባሉ 30 ሺህ በላይ ኢትዮጵያውያን በሳውዲ አረቢያ ታጉረው እንደሚገኙ አምነስቲ ኢንተርናሽናል ይፋ አድርጓል። ዝርዝሩን እናስደምጣችኋለን። አማራ ክልል 1 ቢሊዮን ብር የመደበበት ፕሮጀክት ይፋ ሆኗል። የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት ለክልሉ ባለስልጣናት ያስተላለፈውን መልእክት በዜናችን እንዳስሳለን። ከዚህ ውጪ ከወደ ቱርክ አፕል የሚል መጠሪያ የተሰጠው ጉደኛ ድሮን መስራቱ ተሰምቷል። ኢትዮጵያ ይህንን ድሮን በእጇ የማስገባት እድል አላት። በዜናችን ተሰማላችሁ። እንደተለመደው የሰማችሁን አብራችሁን ቆዩ። የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። በሳውዲ አረቢያ ከ30 ሺህ በላይ ኢትዮጵያን በኢሰባዊና አስከፊ ሁኔታ ላይ ታስረው እንደሚገኙ ተሰምቷል። ከ30 ሺህ በላይ ኢትዮጵያውያን ሰባዊነት በጎደለውና አስከፊ በሆነ ሁኔታ ውስጥ በሳውዲ አረቢያ እስር ቤቶች ውስጥ እንደሚገኙ አምነስቲ ኢንተርናሽናል ነው ያስታወቀው። የሳውዲ ባለስልጣናት ኢሰባዊና ጭካኔ በተሞላበት ሁኔታ ላልተወሰነ ጊዜ በዘፈቀድ አስረው ያቆዩአቸውን በመቶ ሺዎች የሚቆጠሩ ኢትዮጵያውያን ስደተኞችን በግዳጅ ወደ አገራቸው እየመለሰ መሆኑ ነው የተሰማው። መቀመጫውን በለንደን ያደረገው የሰባዊ መብቶች ተሟጋች ተቋም ይህን ያስታወቀው ዛሬ ታህሳስ 7 ቀን 2015 ዓ.ም ይፋ ባደረገው ሪፖርቱ ነው። ሪፖርቱ አልኸርጃና አልሹማይሲ በተባሉ ሁለት የተጨናነቁ የሳውዲ አረቢያ እስር ቤቶች በአስከፊ ሁኔታ በእስር ላይ የቆዩ ኢትዮጵያን ወንዶች፣ ሴቶችና ህጻናት ያለፉበትን ስቃይ የሰነደ ነው። እነዚህ ኢትዮጵያን ከሰኔ 2013 ዓ.ም እስከ ግንቦት 2014 በግዳጅ ወደ ኢትዮጵያ እንዲመለሱ የተደረጉ ናቸው። በአምነስቲ ኢንተርናሽናል የመካከለኛው ምስራቅና ሰሜን አፍሪካ ቀጠና ዳይሬክተር የባዋ ራፋዮ ሳውዲ አረቢያ ከ2009 ዓ.ም ጀምሮ በመቶ ሺዎች የሚቆጠሩ ኢትዮጵያን ስደተኞችን በዘፈቀደ እያሰረችና በግዳጅ ወደ አገራቸው እየመለሰች እንደምትገኝ አስታውሰዋል። ኢትዮጵያውያኑ ላልተወሰነ ጊዜ ታስረው የሚቆዩበትን ሁኔታ አስከፊና ኢሰብአዊ ሲሉ የጠሩት ዳይሬክተሯ አያያዛቸው የረጅም ጊዜ አካላዊና ስነልቦናዊ ጉዳት ሊያስከትል እንደሚችልም አስጠንቅቀዋል። ኢትዮጵያ ዋነኛውን እጻ ዘዋሪ በእጇ አስገብታለች። 4035 ኪሎ ግራም የሚመዝን የኮኬን እጽ ይዞ የተገኘው ናይጄሪያዊ በ10 ዓመት ጽኑ እስራትና በ20 ሺህ ብር የገንዘብ መዋጮ እንዲቀጣ መደረጉን የፍትህ ሚኒስቴር አስታውቋል። የአቃቤ ሕግ የክስ መዝገብ እንደሚያስረዳው ሚስተር ፒተን ኢማን የተባለው ናይጄሪያ ዜግነት ያለው ተከሳሹ ልዩ ፍቃድ ሳይኖረው በሕግ የተከለከሉ እጾችን ከቦታ ቦታ ለማዘዋወር አስቦ ከብራዚል በመነሳት ኢትዮጵያ አየር መንገድን ተጠቅመው ወደ ናይጄሪያ ለመጓዝ ጥቅምት 3 ቀን 2015 ዓ.ም ከምሽቱ በግምት 1 ሰዓት ተኩል አካባቢ በቦሌ ዓለም አቀፍ አየር ማረፊያ ትራንዚት እያደረገ ባለበት ወቅት በተደረገ የኤክስሬ ፍተሻ 4035 ግራም የሚመዝን ኮኬን የተባለ አደገኛ እጽ በወገቡ ላይ አስሮ እንደተገኘ ነው የተጠቀሰው። ወንጀለኛው ጥቅም ላይ እንዲውል የታገደውን የኮኬን እጽ ፍቃድ ሳይኖረው ይዞ በመጓዝ ላይ የተገኘ በመሆኑ በፈጸመው አደገኛ እጾችን በማዘዋወር ወንጀል አቃቤ ሕግ ክስ መስርቶበታል። ጉዳዩን የተመለከተው የፌዴራሉ ከፍተኛ ፍርድ ቤት የልደታ መደብ አንደኛ ድንበር ተሻጋሪ ወንጀል ችሎትም ተከሳሹን ያረማል፣ ሌሎች የህብረተሰብ ክፍሎችን ያስተምራል ያለውን በ10 ዓመት ጽኑ እስራትና በ20 ሺህ ብር የገንዘብ መቀጮ እንዲቀጣ መወሰኑን ከፍትህ ሚኒስቴር የተገኘው የችሎት መረጃ ያሳያል። ሌላኛው አምባሳደር የተሰጣቸውን የስራ ጊዜ አጠናቀው ወደ ኢትዮጵያ መመለሳቸውን ይፋ አድርገዋል። በተባበሩት አረብ ኤምሬትስ የኢትዮጵያ ባለሙሉ ስልጣን አምባሳደር ሱሌማን ደደፎ በአቡዳቢ የተመደቡበት የስራ ጊዜያቸውን እንደጨረሱ ይፋ አድርገዋል። አምባሳደር ሱሌማን ባለፉት ጥቂት ዓመታት ወሳኝ በሆኑ ሀገራዊ ጉዳዮች እንደዚሁም በሰሜን ኢትዮጵያ ጦርነት ሲደረጉ የነበሩ የመረጃ ጦርነቶችን በመመከት ይታወሳሉ። ከወደ መካከለኛው ምስራቅ የተዛቡ የመገናኛ ብዙሃን መረጃዎችን ሚዛናዊ ለማድረግ በሀገሪቷ የሚኖሩ የተለያዩ እምነት ተከታዮችን የእምነት ቦታ እንዲያገኙ በማገዝ እንደዚሁም የተባበሩት አረብ ኤምሬትስ ከአዲሱ የኢትዮጵያ መንግስት ጋር የጠበቀ ወዳጅነት እንዲኖራት በማድረግ በኩል ድንቅ ስራ መስራታቸው ይነገራል። በጅቡቲ ኢትዮጵያን በእንደራሴነት በወከሉበት ጊዜ ከሀገር ሲወጡ የነበሩ የተለያዩ አንጡራ ሀብቶችን፣ በምላሹ ደግሞ ለኢትዮጵያ ሕዝብ ሲቀርቡ የነበሩ የተበላሹ የስንዴና ሌሎች የምግብ ምርቶችን በቅርበት ተከታትለው ለመገናኛ ብዙሃን አጋልጠዋል። ለአራት ዓመታት ስኬታማ ተልእኮን የተወጣውበትን የአቡዳቢ ኤምባሲያችንና የዱባይ ቆንጽላ ሰራተኞች እንደዚሁም በተባበሩት አረብ ኤምሬትስ የሚኖሩ ኢትዮጵያን ተሰናብቼ ጉዜን ወደ ሀገሬ ጀምሬያለሁ ብለዋል አምባሳደሩ። እንደራሴው ለአራት ዓመታት በቆዩበት የተባበሩት አረብ ኤምሬትስ አብረዋቸው የሰሩትን ሁሉ ከልብ እንዳመሰገኑም ጽፈዋል። በትላንትናው ዕለት በፈረንሳይ ኢትዮጵያ ባለሙሉ ስልጣን አምባሳደር የነበሩት ሄኖክ ተፈራ ሻውል በተመሳሳይ የስራ ጊዜን አጠናቅቄያለሁ ሲሉ መግለጻቸው ይታወሳል።
አማራ ክልል 1 ቢሊዮን ብር የመደበለትን ፕሮጀክት ይፋ አድርጓል። የአማራ ክልል መንግስት ከ1 ቢሊዮን ብር በላይ በመመደብ የአማራን ህዝብ ሙዚየም ማስገንባት ጀምሯል። የሚገነባው ሙዚየም የአማራን ህዝብ ቅርስ ታሪክና ባህሉን በማስተዋወቅ የቱሪዝም መዳረሻ እንደሚሆንም ተገልጿል። በክልሉ ህንጻ ስራዎች ኮንስትራክሽን ድርጅት የሚገነባው የሙዚየም 1 ቢሊዮን 186 ሚሊዮን ብር በላይ ወጪ እንደሚደረግበትም ነው የተገለጸው። ሙዚየሙ የሚገነባው በባህር ዳር ከተማ ሲሆን በአጠቃላይ በ15600 ካሬ ላይ የሚያርፍ ነው ተብሏል። በዚህ መርሃ ግብር ላይ የተገኙት የጠቅላይ ሚኒስትር አብይ አህመድ የማህበራዊ ዘርፍ አማካሪ ዲያቆን ዳንኤል ክብረት የአማራ ክልል በተለይ እስልምናና የኦርቶዶክስ አማናቶች ትልልቅ አሻራቸውን ያሳረፉበት መሆኑን ገልጸዋል። ክልሉ ባለበርካታ መስህቦችና ቅርሶች ባለቤት ነው ያሉ ሲሆን ካስፈላጊነቱ አንጻር ሲታይ የሙዚየሙ መገንባት የዘገየ እንደሆነም ነው የጠቅላይ ሚኒስትሩ አማካሪ የገለጹት። ዳንኤል ክብረት እንደሚሉት ከሆነ ሙዚየሙ በጥራትና በወቅቱ መገንባት እንዳለበትም ይጠይቃሉ። በሙዚየሙ መቀመጥ ያለባቸው ቅርሶች ከግንባታው ጎን ለጎን ሊሰባሰቡ እንደሚገባ የመከሩት መዋዘ ጥበባት ዲያቆን ዳንኤል ክብረት ማዕከሉን የሚመጥኑ ባለሙያዎች ሊዘጋጁ እንደሚገባ ማስገንዝበዋል። በውጭ የሚገኙ የኢትዮጵያ ቅርሶች የሚመጡበትን ምክንያትና ዓላማ የሚመጥን ቦታ ሊዘጋጅላቸው ይገባል ያሉት የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ የአማራ ክልል ይህንን በማድረግ አርአያ ሊሆን ይገባል ባይናቸው። በመጨረሻ ከወደ ቱርክ አፕል የተሰኘ መጠሪያ የተሰጠው አዲስ የድሮን ምርት በገበያ ላይ ውሏል ተብሏል። የቱርክ መከላከያ ተቋም ባይካር የጀት ጉልበት ያለው ወርቃማው አፕል የሚል መጠሪያ የተሰጠው ኪዝሌማ አዲስ ድሮን ይፋ ማድረጉ ተሰምቷል። በብዛት ባራክታ ድሮኖችን በማምረት የሚታወቀው ባይካር የመከላከያ ተቋም አዲስ የጀት ጉልበት ያለው ድሮን የመካከለኛ በረራውን በማድረግ ስራ መጀመሩን አስታውቋል። ባይካር የመከላከያ ተቋም እንዳስታወቀው ወርቃማው አፕል የሚል መጠሪያ የተሰጠው ኪዝሌማ የውጊያ ድሮን ከኢስታንቡል 85 ኪሎ ሜትር ርቀት ላይ በምትገኘው ኮሎ ግዛት የአየር ኃይል ማዕከል የበረራ ሙከራ አድርጓል። ከኢስታንቡል 85 ኪሎ ሜትር ርቀት ላይ በምትገኘው ኮርሎ ግዛት የአየር ኃይል ማዕከል ላይ የበረራ ሙከራ አድርጓል። አዲስ የጀት ጉልበት ያለው ድሮን ለአየር ውጊያ ፍቱን እንደሆነም ተነግሮለታል። ለመነሳት ጥቂት ስፍራ ብቻ የሚያስፈልገው ድሮኑ እስከ 1500 ኪሎ ግራም ክብደት ይዞ መነሳት የሚችል መሆኑ ነው የተነገረለት። በሰዓት ከ200 ኪሎ ሜትር በላይ የሚከንፈው ድሮኑ እስከ 300,000 ኪሎ ሜትር ክልል ውስጥ ግንኙነት መፍጠር ይችላልም ተብሎለታል። ውድ ሸገር ታይምስ ቤተሰቦች የዕለቱ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። ያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።